ዓለም አቀፍ የፒስ ፋውንዴሽን ዳይሬክተር አሌክስ ደዋል ከቻናል 4 የዜና አውታር ባደረገው ቆይታ ፋሽስቱ የአብይ ቡድን ረሃብን እንደጦር መሳርያ መጠቀሙ በራሱ የጦር ወንጀል ነው ሲል ገልጾታል። በአሁን ሰዓት በትግራይ ህዝብ ላይ እየደረሰ ያለው በደልና ረሃብ እንደጦር መሳርያ የመጠቀም ፖሊሲ መጀመሪያ ሰብአዊ የሆነ ምላሽ በመስጠት ሊሆን እንደሚገባ፣ ቀጥሎ እውነተኛ የሆነ ግጭት የማቋረጥ ስምምነት በማድረግ ወንጀል የሰሩ ሰዎች ማጋለጥ ነው ብለዋል። Now what we're seeing is the deliberate use of starvation as a weapon of war. የረሃብ ቸነፈር እንደ ጦር መሳሪያ አገልግሎት ላይ ሲያውሉት በጭራሽ አይተናናውቅም። እንዴት ግብረ መልስ መስጠት ይቻላል ለሚለው ጥያቄ ምላሽ መስጠት የሚቻለው መጀመሪያ መቅደም ያለበት የሰብአዊ ግብረ መልስ በመስጠት ነው። ቀጥሎም የተኩስ አቁም ስምምነት መካሄድ አለበት። ከዛም በትግራይ የተፈጸሙ የጦር ወንጀሎች የሚያሳዩ ማስረጃዎች ምንድነው የተፈጸመው የሚሉት በመሰብሰብ መሰነድ አለባቸው። ምክንያቱም ህዝብ የማስራብ ድርጊት ወንጀል ነው። And then we need to expose what is happening. We need to really document this crime because it is a starvation crime. በአሁን ሰዓት በትግራይ ህዝብ ላይ የተፈጸመ ያለውን ረሃብ እንደጦር መሳሪያ የመጠቀም ወንጀል በዋናነት አምባገነኑ ኢሳያስ የሚመራውና ጓላ ሆነው የሚሰራበት ፖሊስ ነው የሚለው አሌክስ ዶዋል የአምባገነኑ ኢሳያስ ሰራዊት በትግራይ ገብተው የሰራውን ወንጀል የዚህ ማሳያ ነው ሲልም ይገልጻል። The most egregious violator here is the government of Eritrea. Its troops are all over Tigray. ከጀርባ ሆኖ ይህ ተንኮል የሚሸረበው አምባገነኑ የኢሳያስ መንግስት ነው። የአምባገነኑ ሰራዊት ወደ ትግራይ በማስገባት በረቀቀ መንገድ ንብረቱ እንዲዘረፍ ተደርጓል። የአምባገነኑ ሰራዊት በአዷ ከተማ የሚገኝ የጨርቃ ጨርቅ ፋብሪካ እንዴት እንዳወደሙት የአይን ማኞች ገልጸውልናል። እንዲያውም ትናንሽ ሱቆች ሳይቀር ይዘርፉ ነበር። የጫማ ጠራጊ ልጅ ሱቅ ሳይቀር not only breaking open shops but even breaking open those little boxes that shoe shine boys አምባገነኑ ኢሳያስ አፈወርቂ በኢትዮጵያ ውስጥ ጉዳይ በመግባት ይህ ወንጀል እንዲፈጸም ያደረገው የአፍሪካ ህብረት በመዳከሙ ነው የሚል ግምት እንዳለው ገልጿል አሌክስ ዶዋል። Sadly, the African Union has failed dismally. An island brought the issue to the UN Security. የኢሳያስ መንግስት በኢትዮጵያ ጉዳይ ላይ እንደፈለገ እጁን አስገብቶ ወንጀል እየሰራ ያለው የአፍሪካ ህብረት ሥራውን በተገቢ መንገድ ባለመስራቱና አሁንም እየሰራ ስላልሆነ ነው።